ስለ የወለድ ነጻ ባንክ አገልግሎት ምን ያህል ያውቃሉ? አባቴ የሐጅና የኡምራ ጉዞ ሲያደርግ ልዩ ኮለር ነጻ አካውንት በመክፈት ቆጥቦ ያገልግሎት ተጠቃሚ እንደሆነ አውቃል። ካልተሳሳት ገንዘብ ባደራ ባንክ ውስጥ ማስቀመጥና በፈለጉት ጊዜ መውሰድ ማለት ይመስለኛል። ሲባል ተምቻለሁ። ምን አገልግሎት እንደሚሰጥ አላወቅም። አገልግሎቱ ተጠቃሚ ለሆኑ ቃላኪዎች ባጭር ጊዜ የሚከፈልና በነጻ የሚሰጥ ልዩ የብድር አገልግሎት መሆኑን ሰምቻለሁ። ልክ ነኝ? ኮለር ነጻ ባንክ አገልግሎት በሸሪዓው መርህ መሰረት የተለያዩ የባንክ አገልግሎቶችን የሚያገኙበት መንገድ ሲሆን በሁሉም የአዋሽ ባንክ ቅርንጫፎች ወዲአ የቁጠባ ሂሳብ አማና ተንቀሳቃሽ ሂሳብ ለበይክ ወዲአ ለሐጅና ኡምራ ተጓዦች የሚሆን ልዩ የቁጠባ ሂሳብ ሙዳረባ በኢንቨስትመንት መልክ የሚቀመጥና ጥቅም ያለ ትርፍ የሚያስገኝ ተቀማጭ ሂሳብ ሙራባሃ እቃ ገዝተው ትርፍ ጨምረው በዱቤ የሚሸጡበት ቀርድ ለኤክስፖርተሮች በነጻ የሚሰጥ ያጭር ጊዜ ብድር ወደኛ መተው ያገልግሎቱ ተጠቃሚ ሆኑ አማራጩን ይወዱታል ከአዋሽ ጋር አብረን እንበልጽግ አዋሽ ባንክ